ዛሬ ማካፈላችሁ የጉብኝት ቅድመ ዝግጅቶች በሚል አጥንተን ነበር ለአገልግሎት ኮርስ እና የጉብኝት ሞዴል ደሞ ትላንት ርብቃን አይተናል ተዚላቸዋል በብሉይ ኪዳን እና አሁን ደሞ በአዲስ ኪዳን ፊሊጶስን ነው ላካፈላችሁ የፈለኩት እና የጉብኝት ምሳሌ ሞዴል በጉብኝት ሰዓት ትክክለኛ ምሳሌ ያገልጋይ ብዬ በልቤ የተቀመጠውን ሐዋርያ ሥራ ምዕራፍ 8 ላይ እስካሁን የተማርኩትን የሚጠቀልል ማንነት አየሁበት በብሉይ ኪዳን በርብቃ በአዲስ ኪዳን ደግሞ በፊሊጶስ ህይወት ስላየው ሐዋርያ ሥራ ምዕራፍ 8ን ታወጡና በጌታችን በኢየሱስ ስም አነባለሁ። በዚያም ቀን በኢየሩሳሌም ባለች ቤተክርስቲያን ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት። ታላቅ ለቅሶም አለቀሱለት። ሳውል ግን ቤተክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንድና ሴቶችን እየጎተተ ወደ ወህኒ ያሳልፎ ይሰጥ ነበር። የተበተኑትም ቃሉን እየሰበኩ ዞሩ። ፊሊጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ህዝቡም የፊሊጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምጽ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሳዎች ተፈወሱ። በዚያች ከተማም ታላቅ ደስታ ሆነ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን ያስገረመ ቀድሞ በከተማ ነበር። ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያዳምጡት ነበር። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያዳምጡት ነበር። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ እየሰበከ ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊሊጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ። ተጠምቆም ከፊሊጶስ ጋር ይተባበር ነበር። የሚያደርገውንም ምልክትና ታላቅ ተአምራት ባየ ጊዜ ተገረመ። በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች እግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። እነርሱ በወረዱ ጊዜ መንፈስ ቅዱስ ይቀበሉ ዘንድ ጸለዩላቸው። በጌታ ኢየሱስ ስም ብቻ ተጠምቀው ነበር እንጂ ከነርሱ በአንዱ ላይ ስንኳ ገና አልወረደም ነበርና። በዚያ ጊዜ እጁን ጫነባቸው መንፈስ ቅዱስንም ተቀበሉ። ሲሞንም ሐዋርያት እጅ በመጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስ ይቀበል ዘንድ ለኔ ደግሞ ስልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብር ካንተ ጋር ይጥፋ፣ ልብ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋት ንስሐ ግባ፣ ምናልባት የልብን ሐሳብ ይቅርልን እንደሆን ወደ እግዚአብሔር ለምን። በመራራ መርዝና በአመጽ እስራት እንዳለህ አያለውና። ሲሞንም መልሶ ካላችሁበት አንዳች እንዳይደርስብኝ እናንተው ጌታ ለምኑልኝ አላቸው። እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በሰማርያም በብዙ መንደሮች ወንጌልን ሰበኩ። የጌታ መልአክ ፊሊጶስን ተነስተ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደ ሆኖ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረች በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩ ኢሳይያስን መጽሐፍ ያነብ ነበር። መንፈስ ፊሊጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊሊጶስም ሮጦ የነቢዩ ኢሳይያስን መጽሐፍ ሲያነብ ሰማና በእውኑ የምታነባውን ታስተውለዋለህን አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይሆንልኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊሊጶስን ለመነው። ያነበው የነበረው መጽሐፍ ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ በግ በጠበቶች ሸለቾች ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱን ማን ይናገራል? ጃንደረባውን ፊሊጶስን መልሶ እባክህ ነብዩ ይህን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊሊጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊሊጶስም በፍጹም ልብ ብታም ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ።
ሰረገላው ይቆም ዘንድ አዘዘ። ፊሊጶስም ጃንደረባውን ሁለቱ ወደ ውሃ ወረዱ፣ አጠመቀው። ከውሃውም ከወጡ በኋላ የጌታ መንፈስ ፊሊጶስን ነጠቀው፣ ጃንደረባውም ሁለተኛ አላየው፣ ደስ ብሎት መንገዱን ይሄድ ነበርና። ፊሊጶስም ግን በአዛጦን ተገኘ፣ ወደ ቂሳርያ እስኪመጣ ድረስ እየዞረ በከተማ ሁሉ ወንጌል ይሰብክ ነበር። ታውቃላችሁ ፊሊጶስ ማለት የስሙ ትርጉም ራሱ ፈረሰኞችን ይወዳል ማለት ነው። እንደው ባይምሯችሁ እንዲመች ፈረሰኛ በሉት ብትፈልጉ። እና ደግሞ ሲሞን የተባለ ሰው ሐዋርያ ሥራ ጠቅሼላችኋለሁ፣ ጠንቋይ ነው እና መራራ መርዝና የአመጽ ስርዓት የተሞላበት ይለዋል ጴጥሮስ በመገለጥ። እና ሲሞን ማለት ስትሰጡት የሚሰጥ ማለት ነው። የስሙ ትርጉም ካልሰጣው የማይሰጥ ጠንቋይ እንደማለት ነው። እና እነዚህ ሰዎች እንዴት ግብግብ ውስጥ እንደገጠሙ ነው ሉቃስ በታሪክ ውስጥ የጻፈልን። እና ይሄ ፊሊጶስ ሐዋርያ አይደለም፣ ወንጌላዊም አልነበረም። እንደምታውቁት ዲያቆን ነው። ከነ እስጢፋኖስ ጋር ድቁና ላይ እጅ በመጫን የተሾመ ሰው ነው። እና በኢየሱስ እግር ስር አልተማረም ፊሊጶስ። እና በድቁና ስራ ብቻ ነው የሚታወቀው፣ ለዚህም ነው የተሾመው። ነገር ግን በአዲስ ኪዳን እንደ ፊሊጶስ ከፍታ ላይ የወጣ ትልቅ የእግዚአብሔር ጉብኝት ጣራን የነካ ሰው እኔ አላየሁም። ምክንያቴን በኋላ ነግራቸዋለሁ በእውነት። እና ሰማሪያ የምትባል ከተማ ነበረች። ሰማሪያ ማለት ከአዲስ አበባ እንደ ደብረ ዘይት ማለት ነው በእውነት። ጥቂት የእስራኤል ከተማ ሆና ግን የተደባለቀ ሕዝብ አለባት ተብላ ስለምታሰብ ፈሪሳውያን፣ ሰዱቃውያን፣ ነቢያት፣ ሐዋርያትን ወደ ሰማሪያ አይገቡም። በእስራኤል ግዛት ውስጥ ያሉ ሕዝቦች ናቸው። ከሳምራን ጋር የተደባለቀ ዘር ነው ተብሎ ስለሚታሰብ ንጹሕ የአብርሃም ዘር አይደሉም ስለሚሉ ብዙ ነቢያት በኢየሩሳሌም ተነስተዋል፣ ሰማሪያ ግን አይሄዱም። እንዲያውም መሬታቸውን አይረግጡም፣ አይጨባበጡም፣ ሰላምም አይባባሉ። ከፍተኛ የዘር ጥላቻ ንቅሶባቸው ነበር። ስለዚህ ይህንን ምክንያት ለሰይጣን ስለተመቸለት ሲሞን የተባለ ጠንቋይ በሰማሪያ ውስጥ ነገሰባት። ሰማሪያ ከንቲባ አላት፣ ንጉሥ አላት፣ አይደለም ቀበሌ አስተዳደር አላት። ነገር ግን አያችሁ ከተማውን የሚያስተዳድረው ሲሞን የተባለ አንድ ሰው ነው። እና ሉቃስ ሲጽፍ ታላቁ የእግዚአብሔር ኃይል ይሉታል። ነገር ግን እኮ መራራ መርዝ የሞላበት የአመፅ ልጅ ነው፣ የሰይጣን ልጅ ነው፣ የመርዝ ብልቃጥ ነው እኮ ሲሞን። ነገር ግን ታላቁ የእግዚአብሔር ኃይል ይሉታል። ለምን ይሉታል? ከሚያደርገው ድንቅና ተአምራት የተነሳ ከትንሹ እስከ ታላቁ ድረስ ሁሉም ያዳምጡት ነበር፣ ለብዙ ዘመን ያዳምጡት ነበር። ለምን? ክፉን ከደጉ የሚለዩበት የሰማርያን ሕዝብ ቃለ እግዚአብሔር የሚሰብካቸው አንድም ሰው ስላልነበር። የፊሊጶስ የአጋንንት ተአምራት የእግዚአብሔር ነው ብሎ ተረጎሙት። ፊሊጶስን ሲሞንን እግዚአብሔር የላከላቸው አድርገው ተረጎሙት። በመንፈስ ቅዱስ የተሞላ አድርገው ተረጎሙት። ሲሞን ግን እንደዛ አይደለም። ቃሉ በግልጥ እንደሚናገር በአጋንንት ኃይል ነው ይሄን የሚያደርገው። አልገዛ ያሉትን ሽባ ያደርጋቸዋል። አልገዛ ያሉትን እውር ያደርጋቸዋል። ጸጥ ለጥ ብለው ተገዙለት። ንጉሥ አይደለም፣ ፌዴራል ፖሊስ አይደለም፣ አንድ ጠንቋይ ነው። ከተማዋን በመዳፍ ውስጥ ጨመራት። ማንም ግብግብ ሊገጥመው የሲሞንን የጥንቆላውን አሰራር ሊያፈርስ የቻለ ማንም አልነበር። ነገር ግን ሰይጣን አንዱን ሲሞንን ተውሶ ሰማርያን እንደተቆጣጠረ መንፈስ ቅዱስ አንድ የተመቸው ፊሊጶስን አስነሳው። ታውቃላችሁ በፊሊጶስ የተሰራው የእግዚአብሔር ክብር ትገረማላችሁ። እና ሐዋርያው ጳውሎስ ክርስቲያኖችን እየገደለ እስጢፋኖስንም እንደ ጌሾ አስወቅጠው ገድሎት በጣም ስደት ካመጣ በኋላ ከሄሮድስ ቀጥሎ ስደት ያመጣው ይኸው ሐዋርያው ጳውሎስ ነው። ከመቀየሩ በፊት ሳኦል ነው። እና በምድር ሁሉ ተበተኑ። ለመጀመሪያ ጊዜ ፊሊጶስ ወደ ሰማርያ አቀና። ለመጀመሪያ ጊዜ ድንበር ዘለል ሚሽነሪ ሆነ ማለት ነው። ይሄ ፊሊጶስ የእግዚአብሔር ጣት በሱ እንዴት ሊያድር ቻለ? አጋንንት እንደ ሾላ እየወደቁለት አያችሁ። ሲቲ ኢቫንጀሊዝም ከተማን የሚያነቃቃ የእግዚአብሔር ጉብኝት መገለጫ ሆነ። ለምን? አንድ አራት ነገር ነው ዛሬ የማካፈላችሁ። የመጀመሪያው ፊሊጶስ ታዛዥ ነው። እስካሁን እንዳጠና ነው የመታዘዙን ምስጢሩ እና ሰማርያ ሲገባ አጋንንት ይወድቃሉ፣ በሽተኞች ይድናሉ። ሲሞን ጠንቋው ራሱ ተገረመ እና ፊሊጶስን ሰማርያ ልትቋቋመው አልቻለችም። የእግዚአብሔር መንግስት በፊሊጶስ ውስጥ እያሸነፈች መጣች። እንደምታውቁ ቁጥሩ ከዚህም እጥፍ የሚሆን በፊሊጶስ ዙሪያ ህዝቡ ሁሉ ተሰበሰበ። ሜዳ ላይ እንዲህ ያለ አዳራሽ መስራት አይቻልም።
እና ፊሊጶስ እንቅልፍም የለው በእጁ ላይ ተአምራት ነው በቃሉ ላይ ተአምራት ነው ፊሊጶስ ባለበት የህይወት ውሃ እየተፈለቀለቀ እንደ ወንዝ አገሪቱን ሞላው በዚህ ሰዓት መልአክ ወደ ፊሊጶስ መጣ ያለው የሚያስገርም ነው ፊሊጶስ ይሄን አገልግሎት ታቆማለህ ለምን ወደ ምድረ በዳ ትሄዳለህ ከከተማ ወደ ምድረ በዳ ከብዙ ሰው ወደ አንድ ሰው አገልግሎት ተነቃቅቶልኝ ተያይዞልኝ ሳለ ሌላ ሰው አትልክምን አላለም ፊሊጶስም እያችሁ ከሲቲ ኢቫንጀሊዝምነቱ ከታላቅ የመነቃቃት ኮንፈረንስ ከብዙ ሰው ወደ አንድ ሰው ከከተማ ወደ ምድረ በዳ ታዞ ሄደ ይላል ኦ ከባድ ነው እንዲህ ያለ መታዘዝ ተመልከቱ አስደናቂ መታዘዝ እና ፊሊጶስ መልአክ እኮ እንጂ መንፈስ ቅዱስ አይደለም የነገረው በኋላ ለተገለጠለት ለመልአኩ ታዞ ሲሄድ ከመላእክቱ የሚበልጥ የእግዚአብሔር መንፈስ በፊሊጶስ ጆሮ መልእክት አመጣ ለጥቂቱ ሲታዘዝ ታላቅ መገለጥ ውስጥ ገባ መንፈስ ቅዱስ ቀርቦ ምን አለው ፊሊጶስ መልአክ አይደለም ይላከ አሁን ደግሞ እኔ ነኝ የምነግርህ ይሄንን ኢትዮጵያዊ ጃንደረባ ተገናኘው ፊሊጶስም እየሮጠ ሄደ ጃንደረባውንም ተገናኘ ለጥቂቱ ለመላእክ ቃል ሲታዘዝ የመንፈስ ቅዱስ ምሪት በጆሮው እንደገና ድምጽን መስማት ጀመረ ፊሊጶስ ወገኖቹ በዚህ የጉብኝት ምሳሌ የምንሆነው የወንጌል አርበኛ የምንሆነው አንደኛ ለተገለጠልንና ለገባን ዑነት መታዘዝን ጀምር ነው እኔ ስለመታዘዝ ሳስብ እና አብርሃም በጣም ልቤን ይወግቱታል በእውነት አብርሃም ከሀገርና ከከተማ ወጣ በማለዳ ወጣ አብርሃም ተገረዘ በማለዳ እሱና ልጁን ገረዘ አብርሃም እቺን አጋርና እስማኤልን ከቤት አባር በማለዳ ተነስተ አባረረ አብርሃም አንድ ልጅን በሞሪያም ተራራ ሰዋ እሳትና ቢላ ይዞ በማለዳ ወደ ሞሪያም ጉዞ ጀመረ መታዘዙ ሳይሆን መፍጠኑ ራሱ ይገርመኛል ከሰማይ ይሁን እንጂ ከእግዚአብሔር ይሁን እንጂ የማይዘገዩ ለመታዘዝ የቆረጡ ወገባቸውን የታጠቁ ነበሩ በእግዚአብሔር ጉብኝት ሰዓት የጉብኝቱ ባለቤት የጉብኝቱም አቀናጭ እሱ መንፈስ ቅዱስ ስለሆነ ለሚመጣልን ምሪት በፍጥነት የሚታዘዝ ማንነት በፊሊጶስ ህይወት ተገኘ ማለት ጴጥሮስን አላከው ለጴጥሮስ መልአክ አሁን አልተገለጠም አይደለም ለጴጥሮስ መንፈስ ቅዱስ የጠራ ድምጽ እንዲያልኩ አልሰጠውም ለዳቆኑ ለፊሊጶስ መገለጡ እየጨመረ መጣ በብሉይ ኪዳን ሬካቦያን የሚባሉ ሰዎች አሉ እና እነዚህ ሬካቦያን ኤርትራውያን ወይ ሶማሊዎች ኢትዮጵያ ውስጥ እንደሚኖሩት አይነት በስደት የሚኖር ህዝብ ነው ኤርሚያስ ሬካቦያንን ወደ እግዚአብሔር ቤት ጓዳ ጥራልኝ ለምን ከጠራ በኋላ ነው የምነግርህ ጥሩምባ ይዞ ሬካቦያን የዮናዳብ ልጆች እግዚአብሔር ቤተ መቅደስ ነው ይላችኋል አላቸው በሙሉ ግልብጥ ብለው ቤቱን ሞሉት ለምንድን ነው የጠራህን ነብዩ ኤርሚያስ ቃል መሬት የማይወርቅ የታመንክ ነብይ ለምንድን ነው የጠራህን ይሄው እግዚአብሔር ወይ ለምን እንደ ጠራህን ይሉሃል ጥራብ ለይ ነበር ምን ላርግ ለያንዳንዱ ወይን ጠጅ እየቀዳ ስጣቸው አለው ወይን ጠጅ እግዚአብሔር ወይን ጠጅ ስጣቸው በኋላ መገልጠል ምስጢር አለ ኤርሚያስ በማንቆርቆሪያ እየቀዳ ለያንዳንዱ ወይን ጠጅ ሰጣቸው ከዚህስ በኋላ የሰራዊት ጌታ እግዚአብሔር ወይን ጠጅ ጠጡ ይላቸዋል አላቸው ቅዱስ ቃሉን እናንተ ኤርሚያስ ምዕራፍ 35 ላይ ታገኙታላችሁ ትንቢተ ኤርሚያስ የሰራዊት ጌታ እግዚአብሔር ያዛችሁትን ወይን ጠጅ ግጥም አርጋችሁ ጠጡ ይላችኋል አላችሁ ኤርሚያስ አንተ የመንደር ነብይ አይደለህም ተራ ነብይ አይደለህም የተናገርከው ከእግዚአብሔር እንደሆነ እናውቃለን ነገር ግን ኤርሚያስ በምንም አይነት አንጠጣም ለምንድን ነው ማጠጡት አባታችን ዮናዳብ ከብዙ አመት በፊት ተዛዛዞናል ምን ብሎ ነው ያዘዛችሁ ለረጅም ዘመን እንድትኖሩ ተዘልላችሁ እንድትኖሩ በሰላም እንድትኖሩ ቤት እንዳትሰሩ አታክልት እንዳትተክሉ ወይን ጠጅ እንዳትጠጡ ዘላን ሆናችሁ በድንኳን ውስጥ ኑሩ አለን ስንቴ ነው ያላችሁ አንዴ ነው ያለን ዮናዳብ ያዘዛችሁ ምንድነው ከባድ ትእዛዝ ነው የእርሻ አትረሱ ቤት አትስሩ ወይን ጠጅ አትጠጡ ዘላን ሆናችሁ ኑሩ መሰረታዊ ነገር ነው ከለከለን ታዲያ እናንተ ምን አረጋችሁ እኛ ሚስትና ልጆቻችን እስከ ዛሬ ድረስ አንዱም ሰው ትእዛዙን ጥሶ አያውቅም አሁንም ኤርሚያስ ሆይ አንጠጣም አሉት እግዚአብሔርም ወደ ኤርሚያስ መጣ ተመልከት ኤርሚያስ ይሄንን ያደረኩልህ እነዚህን ሰዎች ጥራ ያልኩ በመሳሌ ለነገር ብዬ ነው ኢዮናዳብ አንድ ሰው ነው አይደለም እኔ እኮ ግን አምላክ ነኝ
እሱ እኮ አንዴ ተናግሮ ሞቷል እኔ ግን በህይወት አለሁ እሱ ከባድ ትዕዛዝ ነው ያዘዛቸው እኔስ ጣዖት አታምልኩ ዝሙት አትስሩ ብዬ ቀላል ትዕዛዝ ነው ያዘዝኩት ነገር ግን በዮናዳብ ቀናው በዮናዳብ ልጆች ቀናው ለምን ቀናህ እግዚአብሔር ሆይ አንድ ቀን ተስፋ ለሌለው ላዘዛቸው በፍጹም ሲታዘዙኝ እኔ ጣዖት እናገራለሁ ማታ እናገራለሁ በሰርክ እናገራለሁ አንድም እስራኤላዊ አይሰማኝም ለነዚህ ለሬካባን በላቸው ተስፋ ግባላቸው ከዘራቸው ካህንም ይሆን አይጠፋም ብለ ማልላቸው ኦ መታዘዝ ልነግራችሁ አልችል ለጉብኝቱ በጉብኝቱ ውስጥ እግዚአብሔር በኃይል መንፈስ ቅዱስ በፊሊጶስ የሰራው ለምንድነው ከሰማይ ለመጣለት ራእይ ፊሊጶስ እንቢ አይልም በፍጥነት መታዘዝ ለምዷል እና ይሄ ፊሊጶስ በመታዘዙ ምክንያት የእግዚአብሔር ክብር እንዴት እንደ ተገለጠበት ነው ቆም እየነገርኳቸው ያለው እና እሬ ዮናዳብ ለምን እንደዚህ ያዘዛቸው ብዬ ታሪኩን ማጥናት ጀመርኩ መጽሐፍ ቅዱስ አጠና ናቡ ከደነጹር ናቡ ዘርዳን የሚባል የባቢሎን ጀነራል ወደ ኢየሩሳሌም ላከ አያችሁ እና ለሰባ ዓመት ሊደመጥጣት በጣም ጨካኝ የሆነ ፈረስና ጦር ብዙ ሰራዊት ወደ ኢየሩሳሌም ጋለበ እና ጀነራሉ ናቡ ዘርዳን ለንጉሱ ሰላምታ ሰጠው ከበርቴ የለም ቄስ የለም ቤተ መቅደስ የለም ጭጭ ነው ማረገው እየጋለበ ጦሩን ይዞ ሲሄድ ናቡ ከደነጹር ለናቡ ዘርዳን ትእዛዝ ሰጠው በከተማይቱ ያሉትን ድሆችን ዘላን ሆነው የሚኖሩትን ቤት የሌላቸውን ጻፋቸውን እንዳትነካ ለሰባ ዓመት ይኑሩ አለው ሄዳችሁ ብታነቡ ትገረማላችሁ ኢዮናዳብ የተናገረው ትንቢት ሰዓቱ ደረሰ ማለት ነው ከበርቴ የለም ባለጠጋ የለም ገበሬ የለም ካህን የለም በሙሉ ጭጭ አደረጋቸው በሰይፍ ምንም ሰባ ዓመት ሙሉ ጸጉራቸው እንኳ ያልተነቀለው የኢዮናዳብ የሬካባውያን ልጆች ኢዮናዳብ ልጆች ናቸው ሬካባውያን ባልሰሩት ቤት ለሰባ ዓመት ኖሩ ያልዘሩትን አጨዱ ያላካበቱትን ገንዘብ ሁሉ ወረሱ ለሰባ ዓመት ምንም አልሆኑ ኦ የመታዘዛቸው ውጤት ልነግራችሁ አልችልም አንዳንድ የዮናዳብ ልጆች የአባታቸው ትእዛዝ ከብዶባቸው ቤት የሰራ ከአባቱ ምክር ያፈነገጠ ሁሉ እድሜው አጭር ሆኖ ነበር ተግዟል አንዳንዱ ወደ ኢየሩሳሌም በፍጹም ልብ የአባታቸው ምክር የሰሙ በትዕግስት መከራን በመቀበል የተናገረውን ቃል ያመኑ የጽድቅ ጸሐይ ሲወጣላቸው ያልታዘዙት ግን ወደ ባቢሎን ተጋዙ እንደምታውቁ የመታዘዝን በረከት እኮ ነው የምላችሁ ስለዚህ እግዚአብሔር በመላእክና በመንፈስ ቅዱስ ምሪት ወደ ምድረ በዳ ሂዳለው ምድረ በዳ ምን አለ ከባብና ከግንጥ ውጪ ብዙ ሰው እዚህ ተሰብስቦልኛል አገልግሎት ጀምሯል አልሄድም አላለም ከሰማይ ይምጣ እንጂ መጽሐፍ ቅዱስ ይሁን እንጂ ለመታዘዝ ወገቡን የታጠቀ ሰው ፊሊጶስ አያችሁ በተሐድሶስ የተሐድሶ ምሳሌ የሆነው ለዚህ ነው እና የወንጌል አርበኛ የሆነው ለዚህ ነው የመጀመሪያው ሚሽነሪ የሆነው ፊሊጶስ ከሁሉ ይልቅ በመታዘዝ የሰለጠነ ማንነት ስላለው ሁለተኛውን ግን እዩ ፊሊጶስ ቀድምም በአንድ ሰባኪዎች ሲናገሩ ነበር ለመታዘዝ ወገቡን የታጠቀ ነው ከእግዚአብሔር ይሁን እንጂ እንደ ጳውሎስ እንደና አብርሃም ለተገለጠልኝ ራእይም ቢያላልኩም ለማለት የሚችል ማንነት ነበረው ሁለተኛውን ግን እዩ ፊሊጶስ ዘረኛ አልነበረ ወደ ሰማርያ ሄደ ወንጌል ስበክላቸው ቀጥታ ወደ ሰማርያ ገባ ሰማርያ እኮ ከሱ ጋር ወገንተኞች አይደሉም ኢየሱስ ከሳምራይቱ ጋር ቁጭ ብሎ ሲያዩ ሐዋርያቱ ራሱ ተገርመዋል ለምን ከሳምራይት ጋር ማውራት አይቻልም በሳምራያን መንደር መሄድ አይቻልም ዘረኝነቱ ስር የሰደደ ነው ይገርማቸዋል ጴጥሮስ እንኳን አያድርገውም ፊሊጶስ ግን ይሄን የዘረኝነት አጥር ሰብሮ እናትና አባቱ የነገሩትን ትርክት ጥሎ ለሳምራውያን የዘላለም ወንጌል ለመስበክ ሄደ ፊሊጶስ ዘረኛ አይደለም ማለት ነው ከይሁዳ ሰማርያ በመድር ሁሉ ሂዱ የተባለው የመጀመሪያው የእግዚአብሔር ብርሃን በፊሊጶስ ነው የተገኘው አይደለም ወደ ሰማርያ ሄዶ ወንጌል ሰበከላቸው ለምን ፊሊጶስ ዘረኛ አይደለም ወገንተኛ አይደለም ለአንድ ዘር የሚያደላ አይደለም እና እግዚአብሔር ይሄን ሲያየው ወደ ምድረ በዳ ላከው ምድረ በዳ ላይ ማን አለ ኢትዮጵያዊ አለ ፊሊጶስ ሰው መሆን ብቻ ነው በቂው ለእናንተ ሰማርያዊ የለም ኢትዮጵያዊ የለም ቁጭ ብሎ ወንጌል ሰበከለት ለኢትዮጵያዊ ጃንደረባ ወንጌል ከሰበከ በኋላ ከሰረገላ ወረደ ካጠመቀው በኋላ ጃንደረባው ሄደ ፊሊጶስ ግን በመድረ በዳ ቆሞ ነበር ኢቭን ወዴት እንደሚሄድ አያውቅም የሆነውን ታምር ታቃላችሁ ዳመና ከሰማይ መጣ
ፊሊጶስ አንተ ውድ ሰው ነህ ግዜ ማጥፋት የለብህም ፈረስም ሰረገላም ላንተ አይታዘዝም ዳመና ላይ ቁጭ በላለው ፊሊጶስም በዳመና ተነጥቆ አሁን እኮ እንደ ሄሊኮፕተር በሉት በጣም ውድ ለሪቫይቫልና ለጉብኝት የተዘጋጀ ሰው ስለሆነ በዳመና አስቀምጦ ይዞ ሲደ የታስቀመጠው በፍልስጤም ከተማ በአዛጦን ገበያ መሃል ቁጭ አደረገው እና ዳመናው ሲያወርደው ከዳመናው ላይ መሬት ሲረግጥ አይኑን ሲገልጥ የፍልስጤም ዋና ከተማ ነው አዛጦን ፍልስጤምና አይሁዶች እኮ አይጥና ድመት ናቸው ታቃላችሁ የጎልያድና የዳዊት ዘር ማለት ነው ለፍልስጤማዊ እናቱ ስለ አይሁዳዊ ክፋት ነው የምትነግረው ለአይሁዳዊ ጻን የአይሁዳዊ እናትና አባት የፍልስጤምን ክፋት ነው የሚነግሯቸው ዘረኝነቱ ወገኖቹ ታላቅ የብረት ግንብ ነው በሁለታቸው መሃል ፊሊጶስ ግን ከዚህ ጣጣ ነጻ ነው ለፍልስጤማውያን ለመጀመሪያ ጊዜ ፊሊጶስ ወንጌል ሰበካቸው እንዲያውም ከዚህ በኋላ ይላል ሉቃስ ይጽፍልን ወደ ቂሳርያ ሄደ ይላል አውሬ የሚበሉ አይደለም ከሰው የማይቆጠሩ ህዝቦችን በወንጌል ለመدرس እና ፊሊጶስ ለሰዎች ሁሉ ወንጌልን ይዟል ለጉብኝቱ ለሪቫይቫሉ ምክንያት የሆነው መታዘዙ ብቻ አይደለም ከዘረኝነት ከብሔር ከጎሳ ጣጣ ፊሊጶስ ነጻ በመድር ሁሉ የዘላለሙን ወንጌል ከፀሐይ መውጫ እስከ መግቢያ ድረስ ይዞት ሄደ አስገራሚ ነው ፊሊጶስ የኢትዮጵያን ባለውለታ ነው ወንጌል በሱን የተሰበከልን ለሳምራን ሰበከ ለፍልስጤማውያን ሰበከ ለቂሳርያ ሰበከ ለኢትዮጵያውያን ሰበከ ፊሊጶስ ዘረኛ አይደለም በአንድ በተመቸው ፊሊጶስ እግዚአብሔር አራት ከተማን ለክርስቶስ ገብ ያደረገው አንድ የተመቸው ሰው አራት ከተማን ይገርማቸው ኦ ፊሊጶስ ዘረኛ አይደለም ጴጥሮስ እንደ ፊሊጶስ አይደለም 3 አመት ተኩል የተማረ ከሸማ ላይ ምልክት መጥቶለት አርደ ብላኔ ያቀደስኩትን እርኩስ ነው አትበል ገብቶታል እኮ ለሐዛብ ስበክ መሆኑን መገለጥ መጣለት መንፈስ ቅዱስ እኔ ነኝ የላኳቸው ሂዳለው መልአክ ቃል ላከለት ጴጥሮስ 6 ነው 8 ሰው ምስክር ይዞ ነው ሄደው አይደል ማሙስ ሲሰብከን እጁን በማንም ላይ አልጫነም ለምን በሐዛብ ላይ እጅ ለመጫን ገና የዘገየ ነው መንፈስ ቅዱስ ሲያርፍባቸው ተገረመ ገና ይገረማል ይገርማቸዋል እንዴት እኛ ውስጥ የገባው የእግዚአብሔር መንፈስ እነዚህ ሰዎች ውስጥ ገባ ብሎ ከሶስት አመት ተኩል ትምህርትም በኋላ ጥያቄ ይጭርበታል ከዚህ ከሰበከው በኋላ ቆርኔሊዮስን ከቆርኔሊዮስ ቤት ሲወጣ የቤተ ክርስቲያን ሽማግሌዎች ጠሩት የተጠራበት አጀንዳ ታቃላችሁ ለምን ወደ ሐዛብ ቤት ገባ የቸርች ሽማግሌዎች ቆሙ እንደዚህ ይሉት ኖ በይሁዳ በሰማርያ ለሰው ሁሉ ወንጌል ስበኩ ብሏል ጨዋስኩ ሴስት ባሪያ የለም በክርስቶስ ሁሉን በወንጌል እንደርሳለን አላለም ጴጥሮስ ሄዳችሁ ይሁት እኔ ወድጄ እኮ አይደለም መገለጥ መጣ እንቢ እንዳትል ተጠንቀቃለኝ ደሞ ያው 6 ምስክሮች አሉ በማንም ላይ እጅ አልጫንኩም ትመሰክራላችሁ አይደል ገና ንግግር ሲጀምር ራሱ ነው እኮ መንፈስ ቅዱስ ይሞላባችሁ አያችሁ ጨክኖ ለእውነት ሊናገር አልቻለም ኢቭን ጳውሎስ ግብዝነቱን በግልጽ እስኪገስጸው ድረስ ለገዛ ወገኖቹ የሚያደላ በደም ውስጥ ዘረኝነት አለ ይገርማቸው በጣም ከባድ በኋላ ንስሐ ገብቶ ሮም ተዘቅዝቆ እንደተሰቀለ ባነብም ነገር ግን ለታድሶ በጣም እንዲዘገይ ታድሶ የእግዚአብሔር ክብር በሱ በሙላት እንዳይገለጥ እንቅፋት የሆነው ለወገኑ ማድላቱ ዘረኝነቱ ነው ይገርማቸው በጣም ከባድ ጣጣ ኦ ጴጥሮስ አይሁዳዊ ልብ ስላለ ለአይሁዶች ሐዋርያ ሁን ነገር ግን ለሰው ሁሉ ልብ ላለው ጳውሎስን ለአሕዛብ ሐዋርያ ሁን አለው አለቀ ገድሉ አነሰ ማለት እኮ ነው መንፈስ ቅዱስ በጴጥሮስ ሊሰራው ያሰበውን ግማሹን በዘረኝነቱ ምክንያት አጣው መንፈስ ቅዱስም በአንጾኪያ ባለች ቤተክርስቲያን ጳውሎስና በርናባስን ለመረጥኳቸው ሥራ ለዩልኝ አለ እናት ቤተክርስቲያን ኢየሩሳሌም እያለች ልጅ ሆነች ቤተክርስቲያን ላይ መንፈስ ቅዱስ ለምን መጣ? ሐዋርያቱ አንድ ቋንቋ አንድ ብሔር አንድ ነገድ ናቸው ለሌላ ለመدرس ሚዛን አይደፉማ እግዚአብሔር ወደ አንጾኪያ መንፈስ ቅዱስ ሄደ ታቃላችሁ ጉብኝቱ እኮ በሐዋርያቱ ነበር መሆን ያለበት ግን ለቋንቋ ለብሔር ለነገድ ለሰው ሁሉ እኩል ማንነት ስለሌላቸው መንፈስ ቅዱስ ሌላ ቤተክርስቲያን በአንጾኪያ ውስጥ መገለጥና መጣ
ዘረኞች በጣም ከባድ አይደለም? በተለይ ኢትዮጵያውያንን የጎዳ ስስ ብልታችንን ያወቀ በዚህ ምክንያት ወንጌል በመድር ሁሉ እንዳይሄድ እንቅፋት የሆነ ወገኖች ሆነ። አንድ ሶማሌ ሲናገር ሰምቻለሁ፣ ወንጌል ከ2000 ዓመት በላይ ኢትዮጵያ ደርሷል፣ ለኛ ለሶማሊያን ግን አላደረሳችሁም፣ እዳ አለባችሁ ሲል ሰምቻለሁ። በእውነት ከራሴ ቋንቋ ከራሴ ብሔር ከራሴ መንደር ውጭ አላስብምን? ይሄ ዘላለም ወንጌል ለሰው ሁሉ አይደለምን? ስምዖን ታውቃላችሁ፣ ማርያም ስሚያሁን መልአኩ ብጽት ይልሻል፣ መልአኩ ሰዎች ሁሉ ብጽት ይሉሻል ብሎሻል አይደለም? ነሽ የተባረክሽ ነሽ፣ ንጉስ ተወልጃለሽ፣ ለንግስናው ፍጻሜ የለውም ብሎሻል አይደል? አዎ። አሁን ግን ይሄ የስምንት ቀን ህፃን ልጅሽን በመቅደስ አቀፈው ምናገረውን ስሚ፣ ልጅሽ ለእስራኤል ክብር ነው። በርግጥ በዚህ ብቻ እንዳትገደቢው፣ ለሰው ሁሉ መድኃኒት። ልጅሽ ለሰው ሁሉ ነው። ምሳሌ ልስጥሽ፣ እንደ ፀሐይ ብርሃን ነው ልጅሽ። ያው በነፃ ነው፣ ሁሉ ቦታ ነው፣ ሁሉ ጊዜ ነው፣ በጸጋ ነው። ፀሐይ ልጅሽ ልክ እንደ ፀሐይ ብርሃን ለሁሉ እኩል ነው። ለናዝሬት እንዳትይ፣ ለአብርሃም ዘር እንዳትይው፣ ልጅሽ ለሰው ሁሉ ነው። እስኪ ማርያም ለሰው ሁሉ በይ፣ ለሰው ሁሉ ኤ ፕላስ አምጥተሻል። ለሰው ሁሉ ልጅሽ አይደለም። ሰማርያ ማለት ፊሊጶስ ታዛዥ ብቻ ሳይሆን ከዘርና ከነገድ ከጎሳ ጣጣ ነፃ ነው። ይገርማችኋል። ኦ እኔ ዘረኛ ቆም ወንጌሉን ማን ይሰብከዋል? አሁንማ በጣም ተጠንቀቁ። በእውነት ሚዲያው አይደለም የሚመራ መጽሐፍ ቅዱስ ነው። ማንም ይሁን ምንም ይሁን የሰው ልጅ ጥፋትን የማይወድ ሰዎች ሁሉ እንዲድኑ ለሰዎች ሁሉ መልእክት የተሰጠን እኛ ይሄን የዘላለም ወንጌል ለኛ ብቻ አፍነን ከያዝነው ከሰው ሁሉ ይልቅ ምስኪኖች ነን። ፊሊጶስ ገና ድሮ ይሄን ገመድ ፈቶ ጥሎታል። እንዲህ ያለ አሮጊት ተረት ከሚያወራለት አንዴ ተጠንቀቅ ይልሃል፣ ሁለቴ ተጠንቀቅ ይልሃል። ፊሊጶስ ትቶ ነው የሚሄደው። ካንተ ጋር ግብ ግብ አይፈጥርም። የዘላለሙ ወንጌል ለሰው ሁሉ ነው፣ ለፍልስጤምም ጭምር አይደለም፣ ለሰማርያ ህዝብም ጭምር። ሶስተኛ እዩ፣ ለተሐድሶ የተዘጋጀ ሞዴልነቱ። አንደኛ ታዛዥ ነው፣ ሁለት ከዘረኝነት ነፃ ነው፣ ሶስተኛስ ቃለ እግዚአብሔር የተሞላ ሰው ነው። ኦ ፊሊጶስ አዲስ ኪዳን እኮ በእጁ የለም። ወደ ሰማርያ ሄደ፣ ክርስቶስን ሰበከላቸው። በብሉይ ኪዳን ክርስቶስ በስውር እኮ ነው የተጻፈው፣ በምሳሌ ነው፣ በጥላ ነው። ታውቃላችሁ፣ በመርከብ ተመስሎ፣ በበግ ተመስሎ አይደለም፣ በመስዋዕት ተመስሎ እኮ ነው ያለው። በግልጥ የተብራራ አይደለም ክርስቶስ። መዝሙራት፣ ህግና ነቢያት ስለ ኢየሱስ መጽሐፍት ሁሉ ቢናገሩም በጣም ጥልቅ ጥናት ካላደረጋችሁ በብሉይ ኪዳን ብቻ ኢየሱስን መስበክ አትችሉም። ፊሊጶስ ግን ታውቃለች፣ ሰማርያ ሄደ፣ ኢየሱስን ሰበከላቸው። ይሄ የሚያሳያችሁ ምንድን ነው? ለጃንደረባው ሄደ፣ ከበጉ ታሪክ ጀምሮ ስለ ክርስቶስ ኢየሱስ ነገረው። እንዲያውም ፈተና ፈተነው። እንዳልጠመቅ የሚከለክለኝ ምንድን ነው? በፍጹም ካመንክ ትችላለህ አለው። ፊሊጶስ የእግዚአብሔር አገልጋይ እንደሆነ አምናለሁ አይደለም ያለው? ለምን ፊሊጶስን አልሰበከው? ሙሴ የታመነ ካህን እንደሆነ አውቃለሁ አላለውም? ለምን ሙሴን አልሰበከውም? ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አሉ። በብሉይ ኪዳን ለኢትዮጵያዊ ጃንደረባና ለሰማራዊ ሰዎች ኢየሱስን ሰበከላቸው። የእግዚአብሔር ቃል የስክሪፕቸር ኖሌጅ ከሌለን በቀር ምንም የተቃጠለ የአምላክ ፍቅርና አይደለም ሰውን መውደድ ቤተ ክርስቲያን መውደድ ቢኖረን መጽሐፍ ቅዱስ ሙላት ከሌለን በቀር ተሐድሶ ይቆማል። ልነግራችሁ አልችልም። ድንቅና ተአምራቶች እኮ ሚዜ ናቸው እንጂ ሙሽራ አይደሉም። ሙሽራው መጎላት ያለበት የክርስቶስ ሞት ትንሣኤና ምጽአቱ ነው። ወንጌል ማለት እኮ እሱ ነው። ድንቅና ተአምራት ስጋን እንጂ ነፍስን አያድኑም። ታውቃላችሁ፣ ጆሮን ይከፍታል፣ ሰውን ያበዛል። በበዛውና ጆሮ በተከፈተው ወንጌል ክርስቶስ ነው የሚሰበከው አይደለም። ፊሊጶስ የሚያድነውንና ዘላለማዊ ወንጌል ሙላት አለው ማለት ነው። ስለዚህ ቁጭ ብለን አሁን የምናጠናው እኮ ለተሐድሶ ዝግጅት ነው ማለት ነው። ኮንፈረንሱ ሲያልቅ መጽሐፍ ቅዱስን ልናጥፈው አይገባም። ቁም ሳጥን ላይ ልናስቀምጠው አይገባም። ደብተር እስክሪብቶ ገዝተ ማታጠና ከሆነ ተሐድሶ እንደ ጭድ እሳት እንደ ርችት ቡግ ብሎ ይጠፋል። ከሳኦል ጋር 2 ዓመት ብቻ መንፈስ ቅዱስ የሄደው ለምንድን ነው? ሳኦል የእግዚአብሔር ቃል እውቀት የለውም። ቢወድቅም የተነሳው እንደ ልቤ ተብሎ የዳዊት ልጅ ነኝ ብሎ ያላፈረበት ዳዊት ለምንድን ነው? ኦ የእግዚአብሔር ቃል ሙላቱ ልነግራችሁ አልችልም። ዳዊት የመጽሐፍ ቅዱስ ጥማት
ስለዚህ ሉቃስ መሬት ቁጭ ብሎ እንደ ማግኔት እየሳበ እንደ ስፖንጅ ይጣጣዋል ማለት ነው ቃሉ አንድም እምትንጠባጠብ ነገር የለችም የእግዚአብሔር ቃል ሙላት ትዝላችኋል ሐዋርያ ሥራ ላይ ሰዓት ስለሌለው ሌሊቱን ሙሉ ሲሰብክ አደረ ጳውሎስ እና ከሶስተኛው ፎቅ አንዱ እንቅልፍ ይዞት ወደቀ ኦ ተንጫጫ ጉባኤው ሞተ ነበር ይለናል እኮ ሉቃስ ጳውሎስ ግን አትንጫጩ አለበት እላው ላይ ተኝቶ ጸለየ ከዛስ ከሞት ተነሳ አታምኑ ጳውሎስ የመጀመሪያው ይመስለኛል እንደዚህ በጉባኤ መሃል ከሞት ተነሳ ሲጸልይለት አቤት እኔ በሆን ምን እላለሁ በእጄ የእግዚአብሔር ክብር የገለጠ ካሜራማን የለም ወይ እጄን ስጭን ምን ተሰማ ከሞት በኋላ የት ሄደ ነበር ይቀጥላል ጳውሎስ ግን ምንም አላረገው ብራዘር ሞተ ለምንድን ነው የተንጫጫ ስብከቴን የምታቋርጠው ተነስና ቁጭ ብለህ ስማ አለው ወደ ንግግሩ ገባ ይላል ሄዳችሁ ከሞት ማስነሳቱ እንደ ትልቅ ነገር አልቆጠረውም ለምን ከሞት ቢነሳም ተመልሶ እኮ ይሞታል ተመልሶ የማይሞተው የዘላለም ወንጌል ሲሰማ ነው አይደለም ታምራቶች ሚዜና ሙሽራውን ለማጉላት እንጂ ሚዜ ሙሽራ አይሆንም የጸጋ ስጦታዎች እኮ ሚዜ ናቸው ሙሽራው ማን ነው ወንጌል ነው ክርስቶስ ቁጭ ብለህ ስማ አለው ሌሊቱን ሙሉ ንግግሩን ቀጠለ ይላል ታምር እኮ ነው አይደለም የእግዚአብሔር ቃል በቀዳሚነት አይደለም ቸርቿን የሚመራ ታድሶን የሚመራ የእግዚአብሔር ቃል ሙላት እንደ ፊሊጶስ ባለበት የፀሐይ ብርሃን እንደሚጨምር ይሄ ታድሶና ጉብኝቱ ይጨምራል ስለዚህ ቤት ለቤት መጽሐፍ ቅዱስን ማጥናት አይደለም በቤታችን ዋና ገዢው ቅዱስ ቃሉን ማሰላሰል እንዲሆን እኔ ላበረታታችሁ ፈልጋለሁ እግዚአብሔር ለአዳም መጽሐፍ ቅዱስ ሰጥቶታል ለአይን የሚያምር ለመብላት መልካም የሆነ ፍሬ እግዚአብሔር በኤደን ገነት አበቀለ በኤደን ገነት መካከል ህይወትና ሞት ያለባትን ዛፍ አበቀለ አዳምንም ጠራው በኤደን መካከል ቆነች የህይወቱ ማዕከል እንድትሆን አዳም በገነት ካሉት ዛፎች ሁሉ ትበላለህ በገነት መካከል ካለችው ከዛፏ ፍሬ እንዳትበላ እንዳትነካም ሞትን ትሞታለህ ይሄ በቃል የነገርኳችሁን እኮ ነው መጽሐፍ አልሰጠውም ስድነባባ አላደረገው አንዲት ስንኝ ነኝ እኮ ለሄዋን ማታ ማታ እኮ ሊያስጠናት ይችላል ሄዋን እስቲ እግዚአብሔር ያለንን ቃል ድገሚው እሺ ንገረኝ በገነት መካከል በይ በገነት መካከል ክፉና ደጉን የምታስታውቀው ክፉና ደጉን እንዳትበሉ እንዳትበሉ ነገም ደግሞ እስቲ ሄዋን ድገሚ አጨቅጭቀኝ በቃ አንዲት ስንኝ ነው አውቄዋለሁ አለችው ያወቀች መሰላት እንጂ አላወቀችም ምዕራፍ 3 ቁጥር 1 ላይ ሄዳችሁ እባብ ጠየቃት እግዚአብሔር ከገነት ዛፍ ሁሉ አትብሉ ብሏልን አራላለም ምንድነው ያለው አላት የመጽሐፍ ቅዱስ ጥቅስ እኮ ነው የሚጠይቃት በገነት መካከል ካለው ክፉና ደጉን ከመታስተውቀው እግዚአብሔር አለ ምን አለ አትብሉ አትንኩትም አያ በበላችሁና በነካችሁ ሰዓት ሞትን ትሞታላችሁ አለን አለች አላለም እግዚአብሔር አትንኩ አላለም አትብሉ ነው ያለው ጨመረችበት ቅጠሉን በጥሶ እኮ ሊያስነካካት ይችላል ገፋ አድርጎ ሊያነካካት ይችላል አየሽ ነካሽው አልሞትሽም ብትበይም አትሞችም በር ከፈተችለት አንዲት ጥቅስ ማንበብ አቁጥራት ያውቀች መስላት አላታውቅም ስለዚህ ልጄ ጢሞቴዎስ ለበጎ ስራ ሁሉ የሚያዘጋጁ በመንፈስ ቅዱስ በመነዳት የተጻፉትን መጽሐፍ እንድታነብ ተጠንቀቅ ራስህንም ሌሎችን ታድናለህ ልጄ ጢሞቴዎስ አንገቴ በመጥረቢያ ሊቆረጥ ኔሮ ፈረመበት ይኸው ልሞት ትንሽ ነው ቀን የቀረኝ ነገር ግን ስለበረደኝ በርኖስ አምጣልኝ ሌላስ በብራና የተጻፉትን መጽሐፍ ታምጣልኝ ልትሞት አይደል እንዴ መንፈሳዊ አባቴ እያነበብኩት ልሞት 14 መጽሐፍ የጻፈ ሰው አታምኑ አይደለም ታድሶ እንዲቆም እንዲጸናና እየበዛ እንዲመጣ ወገኖች ሆይ ከፊሊጶስ ምን እንማራለን ታዛዥነት ከወገንተኝነት ራስን መጠበቅ ሶስተኛስ የእግዚአብሔር ቃል ሙላት አይደለም አራተኛው ነው ከሰዓት የተነጻ ነው መፈጥነው አራተኛ ፊሊጶስ የሚያስገርም የተሰራ ማንነቱ ነው ፊሊጶስም በመድረ በዳ ሳለ ኢትዮጵያ ጃንደረባውን አየው ሂድና ተገናኘው አለው ጃንደረባው ና ብሎ ሰረገላው ላይ አስቀመጠው ይላል ይሄ ሰረገላ ማለት እዚ ሐዋሳ ወይም አዲስ አበባ እንደምናየው ጋሪ አይደለም የጠቅላይ ሚኒስትር የገንዘቧ ባለሟል ሰረገላ ነው ይሄ ሰረገላ ቦዲጋርድ አለው አጉ መነጽር አለው እንዳይደክመው መጠጥ አለው ቁጭ ስትል ጥምታረክ በልዩ ዝግጅት የተሰራች ነች ፊሊጶስ በህልሙ ማይቶላ ያቅ ይችላል እንኳን በእውኑ
ከባለ ስልጣን ከባለ ጠጋና አይደለም ከታላቅ ሰው ጎን ተቀመጠ ፊሊጶስ ይሄንን ወንጌል እንጀራ መጋገሪያ አላደረገው ተመልከቱ አያችሁ ከራሱ ማንነት ይልቅ ተልኮ ተኮር ከምቾት ይልቅ ተልኮ ተኮር አይደለም እንደሆነ በግልጥ ሉቃ ጽፎልናል ፊሊጶስም ኢትዮጵያዊ ጃንደረባ ከመያነበው መጽሐፍ ጀምሮ ስለ ኢየሱስ ሰበከለት እኔ በሆን ምን ሰብካለሁ እንዴው ምድረ በዳ ይበቃልኩ እንዳልመስለው መግቢያ ነው መሰጠው ይሄው ክብር ለእግዚአብሔር ይሁን እንጂ የመጣውት ካዋሳ ህይወት ብራን ነው ኮንፈረንስ ሰብክ ነው በኔ ህይወት አልሆነም እንጂ እጨምርለታለሁ ፊሊጶስም በሆን አጋንንቶች እንደሾላ ወደቁ ይገርማል መልአክ አይገለጠልኝ መሰለ በመልአኩ ሳልገረም መንፈስ ቅዱስ ተገለጠልኝ ምንም አላለው ያው ቢለው ኳጥያት አይደለም የሱ ገድል የዘላለሙን ወንጌል ክብር የሚሻማ ከሆነ አደጋል ስለ ህይወት የምትመስከረው በጣም ጥቂት ወንጌሉን ያገዘለት ከሆነ ቆን እና ፊሊጶስ ራሱ ሊስልበት አልፈለገም ስለ ራሱ ገድል በመንገር ግዜ ሊያባክን አልፈለገም ሰረገላው ላይ እንደተቀመጠ ስለ ኢየሱስ ነገረው ከዛስ ከሰረገላው ወረደ ከምቾት ወረደ ከባለ ስልጣን ወረደ ወንጌሉን ለራሱ ጥቅም አላመቻቸው ማለት እኮ ምናልባት ምን ላለው ኢትዮጵያዊ ጃንደረባ ኢትዮጵያ እንድጠራኝ ከፈለክ ስልክ ቁጥረኝካ አላለውም አይለውም ከወንጌል ከእግዚአብሔር መልእክት ከክርስቶስ ወንጌል ፍቅር በቀር የተደበቀ ዓላማ የለውም ፊሊጶስ የሚያስገርም ማንነት ይው ለራሱ አልኖረም ብዙዎች ግን እንዲህ አይደሉም እኔ ነማን ባላለው የሶሪያ ጀነራል ነኝ ኤልሳ ተፈውሰኛለህ ውሃ ውስጥ ብቅጥልቅበል ትድናለህ አለው ገላውም እንደ ልጅ ገላ ሆነ ኦ የዘላለም አምላክ ተፈወስኩኮ ኤልሳ ብርንካ ነው ብር አልቀበልም የኔ አምላክ እንደ ጠንቋዎች እንዳንተ ሀገር አምላክ ስትሰጣው የሚሰጥ አይደለም በጸጋ ነው በነጻ ነው እግዚአብሔርን አክብራለሁ ጨቀጨቀው በምንም አይነት አልቀበልም አለው ብሩ ካጋንቶች ጋር ንክኪ ሊኖረው ይችላል ጋዝ ምን እንዳለ ሄዳችሁ ይውዛ ጋር ጌታዬ ይሄን እድል ይሄን ኦፖርቹኒቲ ሳይጠቀምበት ቀራለ ጋዝ ገንዘብ ተኮር ነው ማለት ነው ኤልሳ የኤልያስ መንፈስ በላው ላይ እንዳርፍ የተጠማ ሰው ነበር ለምን ተጠማ የዘላለሙን ያህዌ ሊሰብክበት ቆሎ ጋዝስ ገንዘብ ተኮር ከእግዚአብሔር ፕሮግራም ተቆረጠ አቤት በኤልያስ ላይ ያለው መንፈስ ኤልሳ ውስጥ ሁለት ጥፍ ሆነ ጋዝ እኮ የታሰበው በኤልያስ ያደረው ሁለት ጥፍ ደግሞ አራት ጥፍ ሱ ላይ እንዲሆን ነበር እጅ በማስተጣብ የሚያሰለጥ ነው የሚጠፋ ብርና ወርቅ እንዲነግድበት አልነበረም ኤልሳ ተገናኘው የት ነበርክ ጋዝ አለው አይ እዚሁ ጓሮ ነበርኩ ከሰረገላ ወርዶ ብርና ልብስ ይሰጥ አላየኸው ምን ብርና ልብስ ለመቀበል ግዚያው ነውን ኦ ትንሽ ብትታገስ 20 ግመል ሀብት እኮ የሶሪያ ንጉስ ነገ ይልክልን ነበር ግዚያው ነውን ተመዝነ ቀላሃል ክብር ባንተ ያልፈም ውጣ ከፕሮግራም አለው ተቆረጠ ይባል በለምጽ መጣው በየመንደሩ እንደ ተራሰው መዞር ጀመረ ይገርማቸው ክብር ተጠብቆለት የህይወት ምንጭዋ በኤልሳ እየፈለቀ ያለ የተንጠለጠለው በሚጠፋ ብርና ወርቅ ላይ ፊሊጶስም ግን ያው ጃንደረባው ሰላም ላንተ ይሁን በሰላም ሂድ ከክርስቶስ ወንጌል ውጪ ምንም የተነካካው ነገር የለም አየ ሰረገላው እኮ ይመቻል አንዳንዴ የአፍሪካ መሪዎች ከተቀመጡ አይወርዱ ይገርማቸዋል መስተፋቅር ያለው ነው የሚመስላቸው ፊሊጶስ ውረድ አለው ወረደ ፊሊጶስ በጣም አስገራሚ ከምቾትና ከሀብት በላይ ተልኮ ነበር ሐናና ሰጲራ መንፈስ ቅዱስ ወርዶ ጥላቸው በነ ጴጥሮስ እየፈወሰ ያለ አያችሁ ሲዋሹ መንፈስ ቅዱስን ታታልሉ ዘን ሰይጣን ለምን ይሄንን ሐሳብ አገባ በሶስት ሰዓት ልጅነት ሙቶ አላቸው ድብና ብሎ ሲኦል ገቡኮ ማለት አይደለም ክብር በእናንተ አይቀጥልም የሚሸቀጥ የሚበረዝ አይደለም የጸጋ ስጦታውን ቅራሬ ልታረጉት ነው እንዴ ከብርና ወርቅ ጋር ልትቀላቀሉት ድብና አረጋቸው ጴጥሮስ አስገራሚ ኦ መንፈስ ቅዱስ ሴንሲቲቭ እንደሆነ ነው ፊሊጶስ በጣም የተማረ ባለፈው እንደነገርኳችሁ ይሁዳ ኮንፈረንስ ኢየሱስ ሲያስብ ከመባው ላይ ስንት ብር ሰርቃለው እንጂ ስንት ሰው ይድናል አይ ከአምላክ ጎን ሆኖ እኔ ሁሌ ገርመኛል በእውነት የሚናገረው ልብ ቃል ልቡ ላይ ነጥሮ ይመለሳል አይገባም
ተአምራቱ ድንቁ ትምርቱ ስብከቱ እግዚአብሔር እስራኤልን ጎበኘ ብለው ልባቸው እንደሰም ሲቀልጥ ይሁዳ ብር ተኮር ነው አስገራም ኦ ያ ክብር በሱ ሊቀጥል ነበር አልተቻለ እድሜው እኩሌታው ላይ ተቀጨ ወገኖች ሆይ የተሐድሶ የእግዚአብሔር ጉብኝት ሞዴል የሆነው ፊልጶስን ሆኖ ማሳየ አንደኛ ታዛዥ ነው ፊልጶስ ከወገንተኛና ከዘረኝነት የጸዳ ነው ፊልጶስ የእግዚአብሔር ቃል የተሞላ ነው ከሀብትና ምቾት ይልቅ ተልኮ ተኮር ነው ፊልጶስ ጽናቱ ነው ቁጥር 5 ላይ ምዕራፍ 21 ቁጥር 8 ላይ አምስተኛ ፊልጶስ የጀመረውን የሚያገባድድ ሳይሆን ለመፈጸም ወገቡን የታጠቀሰው ነው ምዕራፍ 21 ቁጥር 8 ጳውሎስ የወንጌል ግሩፕ ይዞ ወደ ቂሳሪያ ወንጌል ሊሰብክ ሄደ አለለ ፊልጶስ ግን ጳውሎስን ቀድሞት በቂሳሪያ መስቀሉን ተከለው ይገርማቸዋል ደሞዝ የለም ሴክሬታሪ የለም ልብስ የሚለውጥ የለም እንደኔ እንደዚህ የሚመግበው ፓስተር የለው ብቻውን እየበረረ የኢየሱስን ወንጌል በቂሳሪያ ተከላት አሁን ያሳዝናል ታሪክን ሳይ መስቀሉን ቆርጣው ሌላ አርጋውበታል የኛ ተቃራኒዎች የሚያስቀጥል ጠፍቶ ጳውሎስ ተገረመ እዚ ወንጌላው ያለ እንዴ እኔ ያለው ሰማያ ነበርክ ለኢትዮጵያዊ ሰበክ ቂሳሪያ ማና መጣ የክርስቶስ ፍቅር ነው ብራዘር የቀድም ይያለው አሉ ያልተዘራበትን ዘርቻለሁ ያልተያዘውን ይዣለሁ አሉ አይደለም ፊልጶስ ጳውሎስና የወንጌል ግሩፖቹን እቤቱ አያሌ ቀን ተቀበላቸው ተመልከቱ አራት ደናግል ሴት ልጆች ነበሩት ፊልጶስ አራቱም ድንግል ከዛስ ነብይ ነበሩ አየ አንዳንዱ ሰው እኮ በመድረክ አንበሳ ነው ይገርማል እቤት ውስጥ ገባው ልጁ የለም ሰይጣን ይበቀለዋል በልጁ ፊልጶስ እሱ ብቻ አይደለም እሱ እሳት ልጆቹስ ነበልባል በአንድ ቤት ውስጥ አራት ነብይ አይበዛም ድንግል ናቸው ከወንድ ጋር ይነካኩ የተቀደሱ ናቸው ማለት ነው በብሉይ ኪዳን ኮንሰፕት በአዲስ ኪዳንም ድንግልና አይደለም ከአራቱ ሶስቱ ነብይ ነበሩ ቢል እደነቅ ነበር አራቱም ነቢያት ነበሩ ምን ማለት ነው ለጳውሎስ እና ለወንጌል ግሩፑ ጣዋት ሻይ ሲቀዱ ከትንቢት ጋር ነው አልጋ ስታነጥፍ ከመልእክት ጋር ነው ጋራጅ ገባችሁ ነው የምትባለው ፊልጶስ ቤት ከገባ ጳውሎስ ወንጌል ይሰብካል ልጆቹ ደግሞ ያበጥሩሃል በትንቢት መንፈስ ኦሆ ትንሿ ቤተክርስቲያን በፊልጶስ ቤት ቁጫል ልጆቹን ለእግዚአብሔር ቤቱን ለእግዚአብሔር ግዚያውን ለእግዚአብሔር ፊልጶስ የጀመረውን ለመጨረስ ወገቡ የታጠቀ ሰው የሚያስገርም ውጤቱ ምን ሆነ በእውነት ውጤቱ ነው በአንድ ፊልጶስ አጋንንት በፊቱ ሊቆሙ አልቻሉ የክርስቶስ መንግስት የገሃነም ደጃ ይችላልም እኮ ማለት እሱ ነው ኢየሱስም ከቦታ ቦታ እየተዘዋወረ ያስተምር ይሰብክና ወደሱ የሚመጡት ሁሉ ፍጹም ጤና ይሆኑ ነበር እንደ ኢየሱስ ሙላቱ ባይገለጥበትም የክርስቶስ ምሳሌ በፊልጶስ ይወታዩታላችሁ እንደ ትንሽ የእግዚአብሔር መንግስት ኤምባሲ አምባሳደር የንጉስ መልእክተኛ ሆኖ ተገልጦበታል ፊልጶስ ባለበት በሽተኞች ይድናሉ ፊልጶስ ባለበት አጋንንቶች ይወድቃሉ ፊልጶስ ባለበት ጠንቋይ መተተኛ ሁሉ እጅ ይሰጣል ይገርማችኋል ዘረኝነት የለም ፊልጶስ ባለበት ፍጥነት አለ በጥራትና በብዛት እየጨመረ መጣ ፊልጶስ አንድ ፊልጶስ አራት ከተማን ለእግዚአብሔር መንግስት ወጃት አንድ ፊልጶስ ብዙዎችን ወንጌል ሰበካቸው ከደስታ ጋር ተገባቸው ወገኖች ሆይ ዛሬ እግዚአብሔር መልእክት አለው ለሐዋሳ ህይወት ብርሃን መመናን ለፊልጶስ ከተደረገልን በላይ ለኛ ተደርጎልናል የትንቢታዊ ቃል ለነግራችሁ ፈልጋለሁ በፊልጶስ ከሰራው በላይ በሐዋሳ ህይወት ብርሃን እግዚአብሔር ይሰራል ይሰራል በእናንተ አድሮ ተረኛ ፊልጶስ እኮ አንተ ነህ ተረኛ ፊልጶስ እኮ አንቺ ነሽ ቴዎሎጂ አልተማረም ገማልያ ግርስር እኮ አላደገም አይደለም ፊልጶስ ለእግዚአብሔር ያለው መታዘዝ ላይ መንፈስ ቅዱስ ሲያርፍበት ሌላ ፊልጶስ ነው የተያዘውን አጋንንት የያዙትን ቴሪቶሪ ሁሉ ለኢየሱስ ማረከ እጁ ረጅም ሆነ ኢትዮጵያ ድረስ ተዘረጋ ታቃላችሁ ቂሳሪያ ድረስ ሰማርያ ድረስ ፍልስጤም ድረስ የኢየሱስ አሻራ ፊልጶስን ተውሶ ምድርን ነቀነቀው በሱ ዘመን ኦ በእኛ ዘመን ይደግመዋል ወገኖች ሆይ በእውነት ተራሰው አይደለሽም ለፊልጶስ የሰራ ጸጋ አሁንም እኮ አለ እንዳይሰራ እንቅፋት የሆነው ምንድነው ከዘረኝነት ተጠበቁ አይደለም መጽሐፍ ቅዱስ እኮም ይላል
የሰማኑና የታዘዘልን የተገለጠልን እውነት ለመታዘዝ ተዘጋጁ። ኦ የዛሬው መልእክት ምንድነው? የእግዚአብሔር ቃል ይሙላባችሁ ይለናል ኮ ፊሊጶስ ነው የሚሰብከን። እንደኔ ክብር እንዲገለጥብህ መጎብኘቱ እንዲጀምር ትፈልጋለህ? የእግዚአብሔርን ቃል በቤትህ ከልጆች ጋር አጥና። ኢያሱ እኔ ዛሬ 120 አመቴ ነው ልሞት ነው፣ ከፊት 41 ነገስታት አሉ። ወይኔ መንፈሳዊ አባቴ ምን ጉድጓድ ሊገባ ነው? አትጨነቅ፣ እምልህን ከሰማ ድል ትነሳለህ። ምንድነው አባቴ? ወታደር አልሰጠህም፣ ጦርና የጦር ስትራቴጂ አልነግርህም። አንድ ነገር አድርግ። ምን ላድርግ? እግዚአብሔር የሰጠውን ህጉን ፍርድና ስርዓቱን ማንበብ ጀምር። አለቀ። ሳነብ እድሜ ይረዝማል? ይረዝማል። ማንበብ ስጀምር ጠላቴ ይወድቃሉ? ይወድቃሉ። ማንበብ ስጀምር እግዚአብሔር ከኔ ጋር ይሆናል? 100%። ኢያሱ ማንበብ ያቆምክለት አለቀልሃል። አያችሁ፣ መንፈስና ህይወት ስለሆነ ቃለ እግዚአብሔር አነበብክ ማለት የእግዚአብሔር ክብር ተጠጋ ማለት። ልጄ ሰለሞን ጥበብ ያርፍብሃል፣ ባለጠጋ ትሆናለህ፣ አንተን የሚመስል አይኖርም። ነገር ግን በሽምግልና አንድ ነገር ልምከርህ፣ እግዚአብሔር ለሙሴ የሰጠውን ፍርዱን ህግና ስርዓቱን ታነብ ዘንድ ተጠንቀቅ። ቃሉን ማንበብ ያቆምክ ዕለት እግዚአብሔር ይለይሃል። ባይብል እስተዲ አብዛ በቤትህ በቤተ ክርስቲያን። ሰለሞንስ 1000 ሚስት አበዛ፣ በቅሎ አበዛ፣ ፈረስ አበዛ፣ ሴት አበዛ። መጽሐፍ ቅዱስ ማንበብ ቀነሰ። ዛሬ እኮ እንደ ሰለሞን 1000 ሚስት አናገባም። በእርግጥ 1000 አጀንዳ እንዳለ ልነግራችሁ እፈልጋለሁ። ሰበር ዜና፣ ዩቲዩብ፣ ገበና ድራማ፣ ኳስ፣ የድር ስብሰባ። ቀሚስ አለበሱም እንጂ ወረው ነው አልኩ። አየህ፣ ዘግተህ ራስን ገዝተህ ማንበብ ካልቻልክ በጣም አደገኛ ዘመን እንደሆነ ጥድፊያና ሁከቱም አንቆ ነው አልኩ። ዘሩ ፍሬ እንዳያፈራ ያነቀው ምንድን ነው? ዝሙት ነው፣ ጣዖት ነው አላለም ኢየሱስ? ስለ ትዳር ማሰብ ምቾት፣ ምኞት አነቀው ይለናል። ስለ ትዳር ማሰብ ያንቃል? በመጠን ካልኖርክ ያንቃል። የሎጥን ሚስት 90 ዲግሪ ያዞራት እኮ እሱ ነው። አየ ቃለ እግዚአብሔር ሉቃስ ማለት ፊልጶስ አንብቧል ማለት ነው። አየ የሚጠፋ ሀብትና ምቾት ላይ እንግዳና መጻተኛ መሆናችን አስቡ። የዘላለሙን ክብር እንደ ኤሳው እንዳንለውጠው መጠንቀቅ አለብን። ፑልፒት ላይ የቆምኩት ከእናንተ ብር ለማግኘት ከሆነ ወዮልኝ። ፓስተር ጌቱን የተጠጋሁት ወደ ባለስልጣናት እንዲወስደኝ ከሆነ ወዮልኝ። እንደዚህ ያሉ የተወደዱ ፓስተሮች ሲሰጠኝ፣ እንዲህ ያለ ህዝብ አሳልፎ ሲሰጠኝ፣ ወገኖቾ የዘላለሙን ወንጌል እሰብክ ዘንድ እንጂ ከምቾትና ከድሎት ከሀብት ጋር የተገናኘ አይደለም። ፊልጶስ በዚህ የተቃኘ ነው። ከዛ ጽናት ይዩት። ልጆቹን ለእግዚአብሔር፣ ጊዜውን ለእግዚአብሔር፣ የጀመረውን በመጨረስ የታወቀ ጽኑ ሰው ነበር ፊልጶስ። መላእክት አጨበጨቡለት። ኢየሱስ ቆሞ ነው የሚቀበለው። ብድራቱ ብዙ ነው። እዚህ ሰው ፊልጶስ በጥቂቱ ታምናል፣ በብዙ ሾምሃለሁ የሚባል ሰው ነው ማለት ነው። ይኸው ታሪኩ በሕያው መዝገብ ውስጥ ኢየሱስ እስኪመጣ ገና ተጽፏል፣ ይሰብከናል። ፊልጶስ እግዚአብሔር የሰጠውን ዘመን ለእግዚአብሔር ክብር አገልግሏል። የመጨረሻውን ተአምራትና ከፍታ አይቶታል። ይሄ ነገር ለመረጃ ነው የሰበኳችሁ አይደለም። የኔ ህይወትም የተጠማው እንዲህ ነው። እንደ ፊልጶስ ክርስቶስ በእኔ ከብሮ ጊዜን እንግዶች ሳይበሉት አይደለም፣ ያልተያዘውን ለክርስቶስ ለመያዝ ቸርች ያልተከፈተበት ወንጌል ያልተዘራበት ቦታ እንደ ፊልጶስ ለመድረስ ነዋ ምኞቴ። ለዚህ ሁሉ የሚያበቃ ቅድመ ዝግጅቶች ምንድን ናቸው? ይኸው ሞዴል የሆነውን ፊልጶስን አየን።